1.7 ሚሊዮን ኢትዮጵያውያን በረሃብ ሊሞቱ ይችላሉ ሲል ሰዎች ለሰዎች Mention for Mention የተሰኘው የጀርመን በጎ አድራጊ ድርጅት March 8, 2017 ባወጣው ሪፖርት ገለጸ። ዲሞክራሲ በኢትዮጵያ ስጋት ላይ ነው በሚል በአሜሪካ ኮንግረስ አባላት ውይይት ተካሄደ። ይሁን እንጂ ስጋት ላይ ነው የሚለውን አባባል ዲሞክራሲ የሚባል ነገር በፍጹም በማይታይባት ሀገር ለኢትዮጵያ መጠቀም ስህተት ነው ሲሉ የአማራ ማህበር በአሜሪካ የቦርድ አባል አቶ ቴዎድሮስ ትርፌን ጨምሮ አራት ኢትዮጵያውያን ለኮንግረስ አባላት ስለ ኢትዮጵያ ተጨባጭ ሁኔታ ጽሑፍ አቅርቧል። የኢትዮጵያ መምህራን የሥራ ማቆም አድማሱን እያሰፋ ነው። ህወሓት መቀሌ ላይ የሚያደርገው የኢትዮ ሱዳን የድንበር ድርድር የአገር ክህደት ወንጀል ነው ሲል የኢትዮጵያ ድንበር ጉዳይ ኮሚቴ March 9, 2017 ባወጣው መግለጫ አስታወቀ። ዓለም አቀፍ የሴቶች ቀን ባሳለፍነው ሳምንት ተከበረ። አፍንጫ ላይ በሚደረግ ቀላል ምርመራ የሳምባ ካንሰርን ማወቅ ያስችላል ሲል foshkining.no March 9, 2017 ዘገበ። የሚሉትንና ሌሎችን ዜናዎች ይዘንላችሁ ቀርበናል። ጠናስጥልን። ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉን። አምስት ነጥብ ሰባት ሚሊዮን ኢትዮጵያን በረሃብ ሊሞቱ ይችላሉ ሲል ሰዎች ለሰዎች Mention for Mention የተሰኘው የጀርመን በጎ አድራጊ ድርጅት March 8, 2017 ባወጣው ሪፖርት ገለጸ። በሰዎች ለሰዎች በጎ አድራጎት ድርጅት ጥናት መሰረት በተከሰተው የምግብ እጥረት ምክንያት 5.7 ሚሊዮን ኢትዮጵያን በረሃብ ሊሞቱ ይችላሉ። ለዚህ ደግሞ ዋናው ምክንያት ሌሎች ጎረቤት ሀገሮች በከፋ የምግብ እጥረት ላይ መገኘታቸው ነው። ይህ ክስተት ዓለም ትኩረቱን ከኢትዮጵያ በማንሳት ሶማሊያ፣ ደቡብ ሱዳንና ሰሜን ኬንያ ላይ በማድረጉ በቂ እርዳታ ለኢትዮጵያን ረሃብተኞች መቅረብ ስላልቻለ ነው። 100% የኢትዮጵያ ሕዝብ በረሃብ እየተሰቃየ ነው። ይሁን እንጂ የተባበሩት መንግስታት ይህንን ረሃብ ከኢትዮጵያ ሕዝብ 20% በቂ ምግብ አያገኝም በሚል ብቻ አልፎታል። አሁን ሶማሌ ውስጥ የከፋ ረሃብ አለ። ነገር ግን ኢትዮጵያንም አንርሳት ብሏል Mention for Mention። 5.7 ሚሊዮን ኢትዮጵያን በረሃብ ሊያልቁ ይችላሉ የሚለው የሰዎች ለሰዎች ግምት 5.6 ኢትዮጵያን ከፍተኛ የምግብ እጥረት ገጥሟቸዋል ከሚለው የተባበሩት መንግስታት ስሌት ጋር ተመሳሳይ ነው። ኢትዮጵያ በ2016 ዝናብ በማግኘቷ እድለኛ ልትባል ይገባል እንጂ የ2015 ድርቅ መዘዝ አሁንም አልተወገደም ሲል ሰዎች ለሰዎች ኦል አፍሪካ ድረገጽ ላይ ባሳለፈ ነው ኦል አፍሪካ ድረገጽ ላይ ባሰፈረው ሪፖርት አስታውቋል። ዲሞክራሲ በኢትዮጵያ ስጋት ላይ ነው በሚል በአሜሪካ ኮንግረስ አባላት ውይይት ተካሄደ። ይሁን እንጂ ስጋት ላይ ነው የሚለውን አባባል ዲሞክራሲ የሚባል ሀገር በፍጹም በማይታይባት ሀገር ለኢትዮጵያ መጠቀም ስህተት ነው ሲሉ የአማራ ማህበር በአሜሪካ የቦርድ አባል አቶ ቴዎድሮስ ትርፌን ጨምሮ አራት ኢትዮጵያውያን ለኮንግረስ አባላት ስለ ኢትዮጵያ ተጨባጭ ሁኔታ በጽሑፍ አቀረቡ። ማብራሪያው የቀረበው ለአፍሪካ ዓለም አቀፍ ጤና ዓለም አቀፍ ሰብአዊ መብትና ዓለም አቀፍ ድርጅቶች ንዑስ ኮሚቴ ነው። ከጽሑፍ አቅራቢዎች መካከል የአማራ ማህበር በአሜሪካ ወክለው የቀረቡት አቶ ቴዎድሮስ ትርፌ ህወሓት ገና ሲቋቋም በ1976 በወጣው ማንፌስቶ ትግላቸውን ጸረ አማራ እንቅስቃሴ ብለው ነው የሰየሙት ብለዋል። ከኢትዮጵያ ህዝብ 6% ብቻ የሆነውን የትግራይን ህዝብ ወክላለሁ የሚለው ህወሓት ስልጣን ላይ ከወጣበት ቀን ጀምሮ አማራውን መጨፍጨፉን አላቋረጠም። ህወሓት ታሪካዊ የሆኑ የአማራ መሬቶች ወልቃይት፣ ጠገዴ፣ ሁመራ፣ ጸለምት እና ራያ ዘቦን ወደ ትግራይ በጉልበት ከልሎ ይገኛል። የህዝቡን ስብጥር ለመቀየር በብዙ ሺዎች የሚቆጠሩ ትግሬዎችን ከአማራ በስልጣኑ በወሰደው መሬት ላይ አስፍሯቸዋል። ህወሓትን ከአፋር ክልል በጉልበት የወሰደውን መሬት ጨምሮ የትግራይን ክልል በ1/3 አሳድጎታል። ስለ ወልቃይት አማራነት በህጋዊ መንገድ ሲጠይቁ የቆየቱን ኮሎኔል ደመቀ ዘውዱ፣ አታላይ ዛፌ፣ መብራቱ ጌታሁን
አለነ ሻማ አዲሱ ሰርቬና ነጋ ባንቲዮንን በጸረ ሽብር በመክሰስ እስር ቤት አጉሯቸው ይገኛል። እኔ ራሴ የተወለድኩት ወልቃይት ነው። በሽብር የተከሰሱት የወልቃይት የአማራነት ጥያቄ አቅራቢዎች ዘመዶቼ የማውቃቸው ሰዎች ናቸው። ከ1992 እስከ 1994 ከ15000 እስከ 20000 የሚጠጉ አማራዎች በቤንሻንጉል ተገለዋል። በ2013 5000 አማራዎች ተፈናቅለዋል። በምዳባርሲ 60000 አማራዎች በ1992 ተፈናቅለዋል። በርካታዎች ሞተዋል። በምዳባርሲ ገለምሶ ከ1991 እስከ 1993 ከ13000 እስከ 20000 አማራዎች ተገለዋል። በቤንሻንጉል ክልል ከማሽ በተባለው ቦታ በ1990 300 አማራዎች ቤት ተዘግቶባቸው ተቃጥለዋል። በ2000 1200 አማራዎች በወለጋ ተገለዋል። 14000 አማራዎች ተፈናቅለዋል። የአራት አመት ህፃን የአማራ ልጅ ያባቱን ደም እንዲጠጣ ተገዷል። ከቤንች ማጂ 22000 አማራዎች ተፈናቅለዋል። በ2015 500 አማራዎች ተገለዋል። በ2015 5000 አማራዎች ከምራብ ሸዋ እንዲለቁ ተደርጓል። ይህ ሁሉ አማራ ላይ ከተፈጸመው እልቂት በጣም ጥቂቱ ነው ብለዋል። በ2007 የኢትዮጵያ ስታቲስቲክስ ቢሮ ባወጣው መረጃ መሰረት 2.5 ሚሊዮን አማራ መጥፋቱን አስተውቋል። አሁን እየተደረገ ያለው የአማራ እንቅስቃሴ የዲሞክራሲ ወይም የኢኮኖሚ ጥያቄ አይደለም፣ የመኖርና ያለመኖር ጥያቄ እንጂ። አማራ ብቻ ሳይሆን ሌሎችንም ህዋት እየጨፈጨፋቸው እንደሆነ ምስክር ነኝ። በርካታ ኦሮሞዎች መጨፍጨፋቸውን አውቃለሁ። የኢትዮጵያ መንግስት በአለም የከፋ የሰብአዊ መብት ጥሰት የሚያካሂድ መንግስት ነው። ላለፉት 26 አመታት ኢትዮጵያ ከአውሮፓና አሜሪካ 50 ቢሊዮን ዶላር እርዳታ አግኝታለች። ይህ ሁሉ ተደርጎ አሁንም ህዝቡ በድህነት እየማቀቀ ነው። ከፍተኛ ቁጥር ያለው ህዝብ ለረሃብ ተጋልጧል። በርካታ ትውልድ ኢትዮጵያን የራሱን ሁለቱን ወንድሞች ጨምሮ ለአሜሪካ አርሚ እየሰሩ ነው። የነጻነት ምንነትን በቤተሰቦቻችን ላይ ህወሓት ባደረሰው ችግር ስለተረዳን ለአሜሪካ አርሚ በሙሉ ፍላጎት ነው ዓለም አቀፍ ግዴታዎችን የሚፈጽሙት። ስለዚህ አሜሪካ ለኢትዮጵያ የምትሰጠው እርዳታ ሁሉም ሊለካ በሚችል የዲሞክራሲና ሰብአዊ መብት ጥበቃ ላይ ያተኮረ መሆን አለበት። ከህዝባዊ ቢተኝነት በፊትና በኋላ የታሰሩት ጋዜጠኞች፣ ሰብአዊ መብት ተሟጋቾችና ሰላማዊ ሰልፍ ያደረጉ ወጣቶች ያለምንም ቅድመ ሁኔታ እንዲፈቱ፣ የፖለቲካ መድረኩ ለተቃዋሚ ፓርቲዎች ክፍት እንዲሆን፣ ነጻ ሚዲያ ያለ ገደብ እንዲሰራ፣ ኢንተርኔት፣ ራዲዮና ቴሌቪዥን ለግል ተቋማት እንዲፈቀድ፣ የሲቪል ተቋማት በነጻ እንዲንቀሳቀሱ እንዲፈቀድላቸው። ነጻ ፕረስና ሲቪል ተቋማት ለዲሞክራሲ ግንባታ መሰረት ናቸው። የጸረ ሽብር ህጉ እንዲነሳ፣ የ2009 የቻርተርስና ማህበረሰብ ህግ እንዲነሳ፣ የአማራና የሌሎች ብሔረሰቦች ክስ እንዲቆም፣ ወልቃይትና ራያ ዜቦ ወደ አማራ ክልል እንዲመለሱ፣ የ2.5 ሚሊዮን አማራ መጥፋት በገለልተኛ ዓለም አቀፍ ቡድን እንዲጣራ፣ የኢትዮጵያ ሴኩሪቲ የገደላቸው ሰዎችን በዓለም አቀፍ ገለልተኛ ቡድን እንዲጣራ፣ በዓለም አቀፍ የተከለከሉ ሰብአዊ መብት ጥሰቶችን የፈጸሙ ሰዎች የቪዛና ሌሎች ክልከላዎች እንዲካሄድባቸው ጠይቀዋል። የአማራ ማህበር በአሜሪካ የኢትዮጵያ መንግስት ያመነውን የ2.5 ሚሊዮን አማራ መጥፋት ጨምሮ ሌሎችንም በአማራ ላይ እየተካሄደ ያለውን የዘር ማጥፋት ንዑስ ኮሚቴው ወደ ተባበሩት መንግስታትና ወደ ኢትዮጵያ መንግስት በማቅረብ አስቸኳይ የማጣራት ስራ እንዲያስጀምር በጥብቅ እንጠይቃለን ሲሉ ጽሑፋቸውን ደምድመዋል። አቶ ቴዎድሮስ ትርፌ የአማራ ማህበር በአሜሪካ ቦርድ አባል፣ ማብራሪያው የተሰጠው ማርች 9 2017 ነው። ፊሊክስ ሆርን በሁማን ራይትስ ዎች የኢትዮጵያና የኤርትራ ክፍል ከፍተኛ ተመራማሪ፣ እንዲሁም በኢትዮጵያ ውስጥ ያለውን ሰብአዊ መብት ረገጣና በኢትዮጵያ የሚታየውን የጥቂቶች ፈላጭ ቆራጭነት በጽሑፋቸው አሳይተዋል። ኢትዮጵያ ውስጥ ሁለት አይነት እውነት ያለባት አገር ናት ብለዋል።
በአንድ በኩል ቱሪስቶች እና ዲፕሎማቶች የሁለት ዲጂት ኢኮኖሚ እድገት ታሳያለች እያሉ ኢትዮጵያን ያደንቋታል። ይሁን እንጂ የኢኮኖሚ እድገት የሚባለው ከላይ ተንሳፎ የሚታይ የጭስ ሽፋን ነው። አብዛኛው ህዝብ ከፍተኛ ችግር ውስጥ ነው ያለው ብለዋል ፊሊክስ። የኦሮሞ አቀንቃኞች ለሰብአዊ መብት ጥምረት ሊቀመንበር ሴና ጂምጂሞ ከጽሑፍ አቅራቢዎች አንዷ ነበሩ። በተለይ በኦሮሞ ህዝብ ላይ የደረሰውን ስቃይና ጅምላ ጭፍጨፋ ላይ በማተኮር ጽሑፋቸውን አቅርበዋል። ሌሎች ኢትዮጵያውያንም እንዲሁ በተመሳሳይ ምስክርነታቸውን ለኮንግረስ አባላት አቅርበዋል። Good afternoon, esteemed members of the Subcommittee on Africa. On behalf of the organization I represent, Amara Association of America, Ethiopian Americans across this country, and all Ethiopians who have suffered the unconscionable brutality at the hands of the Tigray People's Liberation Front, the ruling party of Ethiopia, I want to thank you for holding this hearing and bringing awareness to a humanitarian crisis that has been unfolding before us for the past 26 years. The subject of today's hearing, democracy under threat in Ethiopia, is a misnomer in many ways, since democracy has never existed under this current Ethiopian government. Since the establishment of Tigray People's Liberation Front in their 1976 manifesto, they labeled their struggle as anti-Amara oppressors. ያ መምራን አንስተውት የነበረውን ጥያቄ እስከዛሬ ተዳፍኖ ቢቆይም ወቅቱን ጠብቆ ወደ አደባባይ ወጥቷል። መምራን የሚከፈላቸው ክፍያ ከወቅቱ የኑሮ ሁኔታ ጋር ሲነጻጸር ለመኖር የሚያስችላቸው አይደለም። በቅርቡ መንግስት ለሌሎች የመንግስት ተቋማት ሰራተኞች ያደረገው የደሞዝ ጭማሪ መምራንን በእኩል ያስተናገደ አልነበረም። ይህ ድርጊት መምራን በውስጣቸው ታምቆ የቆየውን የደሞዝና የመብት ጥያቄ እንዲገነፍል አድርጎታል። የመምራን ተቃውሞ የተጀመረው ባለፈው ሳምንት ቢሆንም በአሁኑ ወቅት በመላው ሀገሪቱ የሚገኙት መምራን አድማውን ተቀላቅለውታል። የደሞዝ ጭማሪ ጥያቄ ለተቃውሞ መነሻ ቢሆንም ዋናው ምክንያት ግን የህወሓትን አምባገነናዊ አገዛዝን በመቃወም ነው። የመምራን አድማ ወደ ተቀናጀ የተቃውሞ እየተቀየረ እንደሆነ መረጃዎች አመላክታሉ። የመምራሩን አድማ ተከትሎ ተማሪዎቹም ተቃውሞን እንደሚቀላቀሉት ይጠበቃል። ተቃውሞ በአማራ ክልል በደቡብ የበለጠ ተስፋፍቷል። በደቡብ ወሎ ወረኤሎ ወረዳ ውስጥ በተለያዩ ትምህርት ቤቶች ከአራት ያላነሱ መምህራን ታስረዋል። አሁንም ሌሎች እየታሰሩ ነው። የመምህራኑ የሚታሰሩት ደግሞ ሌሊት ነው። በዚህ የተነሳ መምህራን ማስተማራቸውን አቁመዋል። በተጠቀሱት ቦታዎች መምህራን የታሰሩበት ምክንያት መምህራን በስብሰባ ወቅት የወልቃይትን ጥያቄ በማንሳታቸው መሆኑን መረጃ የተሰኘው ድረገጽ ዘግቧል። ህወሓት መቀሌ ላይ የሚያደርገው የኢትዮ ሱዳን የድንበር ድርድር የሀገር ክህደት ወንጀል ነው ሲል የኢትዮ ሱዳን ድንበር ጉዳይ ኮሚቴ ማርች 9 2017 ባወጣው መግለጫ አስታወቀ። እንደ ኮሚቴው ገለጻ ከሆነ ቲፒኤልኤፍ መቀሌ ላይ የሚያደርገው የድንበር ድርድር በኢትዮጵያውያንም ሆነ በዓለም አቀፍ ደረጃ ተቀባይነት የለውም። የድንበር ኮሚቴው የኢትዮጵያን የድንበር ክልልና ሉዓላዊነት የሚያስጠብቀው በ1902 በተፈጸመው ስምምነት መሰረት ነው። ኢትዮጵያውያንና የኢትዮጵያ ሚዲያዎች ቲፒኤልኤፍ የሚያካሂደውን የሀገር ክህደት በሶሻል ሚዲያዎች ሁሉ ሊያጋልጡት ይገባል። የመቀሌ ስምምነት በምንም መስፈርት አሳሪ ስምምነት ሊሆን አይችልም። የመቀሌን ስምምነት ያሁንም ሆነ የመጪው የኢትዮጵያ ትውልድ ሊቀበለው አይገባም። የኢትዮጵያ የመከላከያ አባላት ህወሓት በአገር አቀፍ ክህደት ሊጠይቁት ይገባል። የሀገራቸውን መሬት የማስጠበቅ ግዴታ አለባቸው። ህወሓት መራሹ የመቀሌ ድርድር ስምምነት ላይ ከተደረሰ በህወሓት ቁጥጥር ስር ያለው ጠቅላይ ሚኒስትር ኃይለ ማርያም የአት ቅድመያቶቻችን መሬት አሳልፎ እንደሚሰጡ ጥያቄ ውስጥ የሚገባ አይደለም። ሱና የተባለው የሱዳን ዜና አቅራቢ ድርጅት እንደዘገበው የጋዳሪፍ ክልላዊ መንግስት መሪ ሳሊ ሲድ አህመድ ኢትዮጵያ የወሰደችውን የሱዳን መሬት ለማስመለስ መቀሌ ላይ እንደሚደራደሩ አስታውቋል። ስምንተኛው የኢትዮ ሱዳን ድንበር ልማት ስብሰባ ላይ የጋዳሪፍ የብሉ ናይል ሲናር እና ከሰላ ክልላዊ መንግስት ተወካይ ከሱዳንና የቤንሻንጉል የአማራ
የአማራና የትግራይ ክልላዊ መንግስት ተወካዮች ከኢትዮጵያ ተሳትፈዋል። ሱዳን ከህወሓት ጋር እየተደራደረችበት ያለው የኢትዮጵያ መሬት 600 ሺህ ሄክታር የሚገመት መሬት ነው። መሬቱ በጣም ለምና የኢትዮጵያ ወንዞች የሚያርፉበት ለመስኖ ሊውል የሚችል ውሃ ገብ መሬት ነው። ሌላ እየተካሄደ ባለው ውይይት መሰረት ይህ መሬት ለሱዳን ከተሰጠ ለአባይ ከፍተኛ ገባሪ የሆነው አትባራ ወንዝን ጭምር ኢትዮጵያ ታጣለች ማለት ነው። ዓለም አቀፍ የሴቶች ቀን ባሳለፍነው ሳምንት ተከበረ። የሴቶች ዓለም አቀፍ ቀንን አስመልክቶ የተባበሩት መንግስታት ሴክሬታሪ አንቶኒዮ ጎትረስ ባስተላለፉት መልእክት የሴቶች መብት ማለት ሰብአዊ መብት ማለት ነው ብለዋል። እንደተባበሩት መንግስታት ዋና ጸሐፊ በሴቶች አመራርና በጾታ እኩልነት ላይ 100% አምናለሁ። ያለ ሴቶች ተሳትፎ የትኛውም ግብ ማሳካት አንችልም ብለዋል ዋና ጸሐፊው። የተባበሩት መንግስታት በየቀኑ የትኛውም ቦታ ስለ ሴቶች ልጃገረዶች መብት አጥብቆ ይሰራል። በተባበሩት መንግስታት የሴቶች ኤክስኪዩቲቭ ዳይሬክተር ሩመዝሌ ምላምቦ ንጉካ በዓሉን አስመልክቶ መልእክት አስተላልፈዋል። ፕላኔት 2050 በ2030 የልማት ግብ ላይ የሴቶች እኩልነት 100% እንዲረጋገጥ ጠንክረን እየሰራን ነው። በአሁኑ ወቅት በዓለማችን ከ770 ሚሊዮን በላይ ህዝብ በከፋ ድህነት ውስጥ ይገኛል። ከዚህ ውስጥ አብዛኞቹ ሴቶች ናቸው። ከነኚህ ውስጥ አብዛኞቹ ሴቶች ስራ የላቸውም ወይም ዝቅተኛ ክፍያ ያለው ስራ ነው የሚሰሩት። በመጪው ጊዜ አስተማማኝ የሴቶች እኩልነትን ለማምጣት አሁን ያለውን ሁኔታ መቀየር አለበት። ሴቶች ዝቅተኛ ደሞዝ የሚያስገኝ ስራዎች ላይ ብቻ ሊሳተፉ አይገባም። ለሁሉም አይነት ስራዎች እድሉ ሊሰጣቸው ይገባል። በመጪው ዘመን በሚተገበረው ለአየር ንብረት ተስማሚ ኢኮኖሚ ክላይሜት ስማርት ኢኮኖሚ ላይ ሴቶች ሙሉ ተሳታፊ ሊሆኑ ይገባል። በዲጂታል ኢንዱስትሪ ስራዎችም ሴቶች እኩል ሊሳተፉ ይገባል። በአሁኑ ሰዓት ሴቶች በዘርፉ ከተሰለፉት ሰራተኞች 1/4ን ብቻ ይዘው ይገኛሉ። የሴቶችን እኩልነት ለማረጋገጥ እንደ ንጹህ የመጠጥ ውሃና ንጹህ ኃይል ላይ ኢንቨስት ማድረግ ቁልፍ ነው። ምክንያቱም ቤተሰቡን የመንከባከቡ ስራ በአብዛኛው የወደቀው በሴቶች ላይ ስለሆነ ነው። የመንግስትና የግል መስሪያ ቤቶች ሴቶች በወሊድ ምክንያት ከስራቸው የማያጓትት መመሪያ ሊወጡ ይገባል። ሴቶች በከፍተኛ ትምህርት እንዲሳተፉ ሁኔታዎች መመቻቸት አለባቸው። በአሁኑ ሰዓት በመጀመሪያ ዲግሪ በዓለም ዙሪያ በኮምፒውተር ሳይንስ ከሚመረቁ ተማሪዎች መካከል ሴቶች 18% ብቻ ናቸው። በዓሉ በኦስሎ ኖርዌይ በከፍተኛ ሁኔታ ተከብሯል። በተለይ የሴቶች መብት ማለት ምን ማለት ነው በሚለው ጽንሰ ሐሳብ በርካታ ሴቶች ሐሳባቸውን ሰጥተውበታል። የሴቶች መብት ማለት ሴቶች በየትኛውም ስራ ያለ ገደብ እንዲሳተፉ ማድረግ ማለት ነው። የጾታ እኩልነት ማለት ነው። በኖርዌይ አንጻራዊ የሴቶች እኩልነት ቢኖርም ገና የሚቀሩ ነገሮች መኖራቸው ተገልጿል። ከፍተኛ ደሞዝ የሚያስገኙ ስራዎች፣ ኃላፊነቶች አሁንም ቢሆን ኖርዌይ ውስጥ በወንዶች እንደተያዙ መሆኑ ተብራርቷል። በኖርዌይ የሚኖሩ ኢትዮጵያውያን ሴቶች በኦስሎና በኖርዌይ የተለያዩ ከተሞች በተካሄዱ የዓለም አቀፍ የሴቶች በዓል ላይ ተሳትፈዋል። አፍንጫ ላይ በሚደረግ ቀላል ምርመራ የሳምባ ካንሰርን ማወቅ ያስችላል ሲል ፎሽክኒንግ ዶቴኖ ማርች 9 2017 ዘገበ። እንደ ዘገበው ከሆነ የሳምባ ካንሰርን ለማወቅ አፍንጫ ላይ የሚደረገው ምርመራ ቀላልና ርካሽ ነው። በርካታ አጫሾች በሳምባ ነቀርሳ የመጠቃት እድል ከፍተኛ ነው። አጫሽና ጠጪ ሆነው ቆይተው ያቆሙ ሰዎችም እንዲሁ በካንሰር የመጠቃት እድላቸው ከፍተኛ ነው። የዚህ ምክንያቱ ደግሞ ካንሰሩ ሰውነታቸው ውስጥ ለማደግ ረጅም ጊዜ ስለሚወስድና ማጨሱን ቢያቆሙም ጊዜውን ጠብቆ ሊነሳ ስለሚችል ነው። የአዲሱ የካንሰር ምርመራ ዘዴ ዶክተሮች አደጋው በሚበዛባቸው አካባቢዎች በቀላሉ የሳምባ ካንሰር ምርመራ ለተጠቃሚዎች በትንሽ ወጪና በአጭር ጊዜ እንዲያከናውኑ ለማድረግ ነው። የሳምባ ካንሰር በኖርዌይ ከፍተኛ ገዳይ ከሆኑ የካንሰር አይነቶች ዋና ነው። በ2015 2965 ሰዎች በኖርዌይ በሳምባ ካንሰር ሞተዋል።
ከዚህ ውስጥ 2/3 ወይም 67% ወንዶች ናቸው። ጥቂቶች ብቻ ከበሽታው እንዲያገግሙ የሆነበት ዋናው ምክንያት ደግሞ ዘግይተው ወይም ካንሰሩ ከተስፋፋ በኋላ ምርመራ በማካሄዳቸው ነው። በኖርዌይ የሲጋራ ጫሾች ቁጥር እየቀነሰ ነው። ይሁን እንጂ ስኑስ የሚያደርጉ ሰዎች ቁጥር ደግሞ እየጨመረ ነው። የሳምባ ካንሰር በኖርዌይ አሁንም በመጨመር ላይ ይገኛል። ተመልካቾቻችን ለዚህ ሳምንት ያዝናቸው ዜናዎች እነኚህ ነበሩ። በሚቀጥለው ሳምንት በተመሳሳይ ዜና እስከምንገናኝ መልካም ሳምንት እንመኛለን።